በቀጣይ የውድድር ዘመን በቤትኪንግ ኢትዮጵያ ፕሪሚየር ሊግ ተካፋይ መሆኑን ያረጋገጠው የአዲስ አበባ እግር ኳስ ክለብ አዲስ አበባ ሲገባ ዛሬ አቀባበል ተደረገለት። ዳንኤል እንዳለ ዝርዝር አለ። ደስታችን ወደር የለውም። የከተማችን ክብርት ከንቲባም በጣም ተደስተው በወቅቱ ወደ ፕሪሚየር ሊግ ባደጋችሁበት ወቅት የራሳቸውን መልእክት አስተላልፈዋል አይደል? ከማንኛውም በፊት ማለት ነው። ስለዚህ ሁሉ ጊዜ በጣም ብዙ በርካታ ስራዎች ቢኖሩብንም ከናንተ ግን ጎን እንደሆነን መገንዘብ አለባችሁ ማወቅ አለባችሁ። አሁን በተለያየ ችግሮች ያጋጠሟቸው እንደዚህ ነው ምናምን ሲባል ሰምታችኋል አይደል? እንደዛ አይነት እንትን አይደለም ያለው። ከማንም በላይ የከተማ አስተዳደሩ ይጨነቃል። ከከፍተኛ ሊግ ምድቡን በበላይነት በመጨረስ የ2014 ዓመተ ምህረት የቤቲንግ ኢትዮጵያ ፕሪሚየር ሊግ ተሳታፊ መሆኑን ያረጋገጠው የአዲስ አበባ ከተማ እግር ኳስ ክለብ በዛሬው ዕለት ከወልዲያ ተነስቶ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ በአዲስ አበባ ከተማ አስተዳደር ስፖርት ኮሚሽን የተመራ የልዑካን ቡድን አቀባበል ተደርጎለታል። በአቀባበል ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ ስፖርት ኮሚሽን ኮሚሽነር አቶ በላይ ደጀን ክለቡ ወደ ፕሪሚየር ሊግ ማደጉ እንዳስደሰታቸው ገልጸው ተከታዩን ሀሳብ ከናሁ ስፖርት ጋር ባደረጉት ቆይታ ገልጸዋል። ከውጤት አኳያ በጣም የተደሰትንበት ነው። ግን ቀጣይ ደግሞ እሱን አጠናክሮ ለማስቀጠል ከፍተኛ ስራ የሚጠብቀን ስለሆነ ከወዲሁ ቅድመ ዝግጅታችንን በማድረግ በየትኛው መንገድ ድጋፍ የምናደርግበት ነው የሚሆነው። ስለዚህ ይሄንንም ደስታችንን ለመግለጽ ነው አሁን መጥተን አቀባበል እያደረግን ያለ ነው። ስለዚህ ተጫዋቾቹ ላይ የምትመለከተው አሰልጣኞቹ ላይ የምትመለከተው ነገር በጣም ፍጹም ደስታ ነው የምትመለከተው። ፍቅር፣ አንድነት፣ ወንድማማችነት ነው የምትመለከተውና በጣም ደስተኞች ነን። ደስ ብሎናል። አስፈላጊውን ሁሉ ድጋፍ ለማድረግ ደግሞ በእኛ በኩል ዝግጁ ነን። ከአመታት ጥረትና ሙከራ በኋላ ወደ ሀገሪቱ ትልቅ ውድድር መመለሳቸው ደስታን የፈጠረባቸው የአዲስ አበባ ከተማ እግር ኳስ ክለብ ዋና አሰልጣኝ አቶ እስማኤል አቡበከር በበኩላቸው የ2013 ዓ ም የከፍተኛ ሊግ ውድድር ቆይታቸውን አስመልክቶ ተከታዩን ሀሳብ ሰጥተዋል። ያው በፊት ከሚካሄደው የከፍተኛ ሊግ አንጻር ስታየው ሆሜ እንዳዌ ነበር በፊቱ። የአሁኑ ግን በአንድ ቦታ ላይ ተሰባስበው እንደ ቶርናመንት አይነት ነገር ነው የተካሄደው እና ያ ለኛ ትልቅ አድቫንቴጅ ነበረው። ምክንያቱም ብዙ ጊዜ ክልል ላይ ስትሄድ በጣም ብዙ አስቸጋሪ ነገሮች አሉ። ዳኛ ራሱ የመወሰን ችግር ይታይባቸዋል ብዙ ጊዜ ዳኞች ማለት። እዚህ ግን ቶርናመንቱ ላይ ግን በነፃነት ነው ሲዳኙ የነበሩት እና ከዛ አኳያ እላስ ጨራሽ በጣም ከፍተኛ የሆነ ጉልበት የሚወጣበት አልሸነፍ ባይበት የምታይበት ነው የከፍተኛ ሊግ ጨዋታ እና ከዛ አኳያ ጥሩ ነው ብዬ አስባለሁ። መዲናችን አዲስ አበባን የወከላት እግር ኳስ ክለብ አባል መሆናቸው እንዳኮራቸው የገለጹት የአዲስ አበባ ከተማ እግር ኳስ ክለብ ተጫዋቾች በበኩላቸው የከፍተኛ ሊጉ ውድድር በአንድ አካባቢ ተወስኖ መካሄዱ በባለፉት ዓመታት ይታይ የነበረውን ዘርፈ ብዙ ችግር በመጠኑም ቢሆን ቀርፎታል ብለዋል። ሱፐር ሊግ ውድድር በጣም በእንትን በግርግር የበዛ ነው። በቃ እንደ ፕሪሚየር ሊጉ እንኳን ሳይሆን ግን በዛ ውስጥም እኛ ማስተማር የምንችለውን ነገር ማስተማር ችለናል። የእኛ ቡድን ደግሞ በዲሲፕሊን ደረጃ ተሸልመዋል። ሽልማትም ዋንጫ ሽልማት በልተናል። ይሄ ደግሞ ምን ያህል የእኛ ልጆች በዲሲፕሊን በጣም የተሻለ እንደሆነ ነው የሚያሳየው። በፊት ትንሽ ከበድ የሚያደርገው ያው ከቦታ ቦታ ከክልል ክልል ትራንስፖርት ጉዞና ሜዳ ነው። አሁን ግን በተመረጡ ሜዳዎች ነው የተጫወት ነው። አንዱ ቴል ውስጥ ተቀምጠን ከበፊቱ በጣም ቀለል ያለ ነው፣ ግን ፉክክሩ በጣም ከባድ ነው። ያው ቀለ ሆቴሉ የተመቸ ሜዳ የተመቸ ቢሆንም ግን ፉክክሩ በጣም ከፍተኛ ነበረ። ምድብ ለን በበላይነት አጠናቆ ወደ ቤትኪንግ ኢትዮጵያ ፕሪሚየር ሊግ መቀላቀል የቻለው የአዲስ አበባ ከተማ እግር ኳስ ክለብ በውድድር አመቱ ባሳየው ስፖርታዊ ጨዋነት የጸባይ ዋንጫ አሸናፊ ሆኗል።